Você tem um chidê. እዚ መሳቅ ይፈልጋሉ እንግዲያውስ ዘናጭ ዩቲዩብ ላይክ ሼር ሰብስክራይብ ያድርጉ አሚ አሰማል ይላ ከምር ያሳዝናል ለእውነት እንኳን። እሺ ተማሪዎች ሃ እንዴት ናት? እሺ ተማሪዎች ሃ እንዴት ናት? ደህና ናት? Yo, ya quien hasta ya sabe de Edef, get up, mera. Edef, yo. Jesus, why? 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 Then you be in the shoes, getting out of the show. That's a lot of the time. Yo. My boss. Get up, man! Yo, Jesus! Why? Why? Jesus! Yo, yo! So I'm dead at the game. يسار يمين يسار يمين يسار
አስበዋና ምንትንሹ ሰጠ ለትልቁ ለማን ካሰጠ ባካፋ መጥቶ ሶያ ሰላም ሽማግሌዎቹ የት አሉ? ሽማግሌዎቹማ ሁሉም ሹገር ዳዲ ስለሆኑ ማመን ስላልቻልኩ እራሴ መጣሁ። ለመሆኑ ምን አለ? አደብ አለኝ፣ ልቦና አለኝ፣ ህሊና አለኝ፣ ትግስት አለኝ፣ አላማ አለኝ፣ ቀልብ አለኝ። አይመስለኝም። እንግዲህ ሸቀል ሸቀል አድርገህ ስትቀየርና ይህን ፊት አልዮ ፊት ለፊት ያሰሳብኛል። ደም ግፊት ውጣ። ወይ ነብሮ ወይ ነብሮ ወይ አመን ስትንተራ ያላከሽ ለዋጋሽ ታገኛለሽ። የኔ ሰፍሰፍ ሚውዚክ ቻሌንጅ ፓርት 17 የዘፋኝ ስም እጠራልሃለሁ። የዘፋኙ ዘፈን ትዘፍናለህ። ውብሸት ፍሳ 1 2 3 ግልሽ ምን ፍጥ ራሱ በመስቴት ያለው እንዴ? ምን ግን እንገብ? ታዋቂ የኦሮምኛ ዘፋኝ ነው የምጠይቀው። አይደለም ዋሚ ቢራቱ 1 2 3 4 5 6 7 ጌታቸው ካሳ 1 2 3 4 5 6 7 የከረመ ፍቅር እንትንስ ባለ ጊዜ ግርማ ነጋሽ 1 2 3 4 5 6 7 በር የኔ ሐሳብ ፋንጂ ቆይ ትንሽ እጅን አውጣ ስማ መስፍን አበበ 1 2 3 4 5 6 7 ዘመዱ ትራ ያንለሽ ወርገ ሌላ ነገር ዮናታን ፋሲል 1 2 3 4 5 6 7 የኔ ዓለም አትለይኝ ድር አንቺ ከሌለሽ ለምንልካ ዮኒ ዜማ Oh, my God.
ዮኒ ዜማ ለይ ዮኒ ዜማ ዮኒ ዜማ እንዳለ ምጥምጥ ምናምን